ከእግዚአብሔር አንድ ነገር ጠብቆ የመጣ ሰው እጁን ያሳየኝ የእግዚአብሔርን ቸርነት ማየት የሚፈልግ በእውነት ይህንን ቸርነት ታያላችሁ። አንድ አማኝ ጮህ አሜን ይበለኝ እስኪ። ልሳኑ ተዘግቷል፣ ይህ ነገር ይከፈታል። አሁን ኢየሱስ ያድናል። ሃሌሉያ። እናንተ እያመለኩ አንድ ቃል ወደ ውስጥ አይመጣም? ምን ይላል መሰላችሁ? እና በዚህ ቃል መጸለይ ይፈልጋለሁ። ኢየሱስ ያድናል። ታውቃላችሁ፣ ሁሉ ነገር በስፒሪት ሲሆን ጥሩ ነው። ኢየሱስ ያድናል። እና ሀያላኖች ተሰበሰቡብኛል። የተሰበሰቡበት ሰውዬ አንድ ነው። እግዚአብሔር ግን ከፊታቸው አልወጣም ይላል። አንድ ነገር መብዛታቸውን አይደለም መመልከት ያለባቸው፣ ማን ከፊታቸው ወጥቷል። እስራኤል እኮ 31 ነገስታትን ያንቀጠቀጡት እግዚአብሔር ከፊታቸው ስለወጣ ነው። አልገባህም? ውሻ እንኳን ምላሱ ላይ ላንቀሳቀሰው። ዮርዳኖስ መጽሐፍ ቅዱስ ይላል ኮረብቶች ከፊታቸው ዘለለ ይላል። በየትኛው ታሪክ ነው ዮርዳኖስ ወደ ላይ ነው የቸሸው? ወደ ቆርሞሌዎስ ተራራ። በታሪክ ውስጥ ነገር ከላይ ወደ ታች ይወርዳል እንጂ ከታች ወደ ላይ አይወጣም። አንተ እግዚአብሔር ከፊት ሲሆን፣ እግዚአብሔር ከፊት ከሆነ አንድ አማን ጮህ እስኪ አሜን ይበለኝስ። አየክ አንድ ነገር መብዛቱና ማነሱ ሳይሆን ማን ከፊቱ አለ ነው። ማን ከፊቱ አለ? ዛሬ ስማኝ ንገር፣ ምንም ነገር የተሰበሰበብህ ብትኖር እዚህ ውስጥ እግዚአብሔር ከፊታቸው ስላልወጣ በእነሱ መረብ አትወድቅም። ጮህና አሜን በለኝስ። አንድ አማን ጮህ አሜን ይበለኛ። አንድ በጣም ትልቅ ሐሳብ ይዤላችሁ መጥቻለሁ። እንዴት እንደምትቀበሉ አላቅም። ባይብል እንዲህ ይላል፣ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ቃሉን ስለተቀበልከኝ ይሰራብሃል ይላል። አየክ፣ እንዲሰራብህም እንዳይሰራብህም የሚያደርገው አቀባበል ነው። ለዚህ እኮ ነው በጌንሳሬጥ አታስታውሱ? ያ እግሩ የሰለለ ሰውዬ ጳውሎስ የሚናገረውን ነገር በሙሉ ልቡ ይሰማው ነበር። ጳውሎስ ትኩር ብሎ ሲመለከተው ለመፈወስ የሚሆን ጂሰስ እምነት እንዳለው ባየው ጊዜ ይላል። አየ፣ ሽባነቱን በለጠ። ልቡ ውስጥ ያለው ነገር አስነሳው፣ ቁርጭምጭሚቱም ዘለለ። ዛሬ የሚያስነሳቸው የእግዚአብሔር ቃል ይመጣል። እኔ እኮ ሰልችቶኛል ማለት ሮብ፣ ሐሙስ፣ አርብ ገብቶ መውጣት ከማውቀው ጥቅስ ኖ። ያቺ የ18 ዓመቷን አታስታውሱ? የ18 ዓመቷን ከነ ችግሯ እኮ ምኩራብ ትመጣ ነበር። አንድ ቀን አገኘችው የምኩራቡን ጌታ ኢየሱስ። እኮ እላይዋ ላይ ያለውን የድካም መንፈስ አይደለም ኤግዛጅሬት ተረገው፣ ዘሯን ያየው። የአብርሃም ዘር ነች አለ። እንዴት ይሄ ነገር እላይዋ ላይ ይቀመጣል አለ። እንዴት ነው የሚቀመጠው አለ። ቀና ይወላችሁ የምትገርም ሴት ነች። ባሳያችሁ ደስ ይለኛል። ቸርች ይወላችሁ ይሁኝ ስትመጣ፣ ቸርች ስትመጣ እንደዚህ ብላ ነው የምትመጣው። ሰማይን አታይም። ስትቀመጥም እንደዚህ ብላ ነው። ለ18 ዓመት ስትሄድም እንደዚህ ነው። ግን የአብርሃም ዘር ነች። የአብርሃም ይወዳጄ፣ የአብርሃም ዘር። ዛሬ ስማኝ፣ ያጎበጠህን የሚመታ የእግዚአብሔር ቃል ወደ ቤት ይመጣል። ልቀቅና ባካሜን በረኝስ የአብርሃም ዘር ነቻ። ቀና አለች። ለዘላለም ከእናንተ ጋር የሚቆይ ችግር የተጻፈለት ችግር የለም። ኢየሱስ ጌታ ነው። ለዘላለም ከእናንተ ጋር የሚኖር አምላክ ነው ያለው። ስለዚህ እንደ መልእክተኛ መልእክቴን ተቀበሉ። ይህንን የዛሬ ይዤላችሁ የመጣሁትን ቃል ሳስበው ይገርመኛል። ፍጥረት የሚባል ይሄ በዚህ ወርልድ ውስጥ ያለ ፍጥረት የሚባል የሚያስበውን ነው። ስማኝ፣ እግዚአብሔር ካላሰበልክ ካሰብክ አይሆንም። ስማኝ፣ ያ እጅግ ባለጠጋ ሆነ አይልም ባይብል? አታስታውሱ? እጅግ ባለጠጋ ሆነ ይላል። ቆይ እመጣለሁ ወደ ትምህርቱ። የሆነ ነገር እኮ ውስጤ እየሄደ ነው። በመንፈስ እንሁን አሜን። ይህ ኖርማል መንፈስ የተመታ አይሆን ይላችሁ። እጅግ ባለጠጋ ሆነለት። ዘራ እኮ ባለው ነገር ዘራ። እጅግ ፍሬ ሆነለት፣ በጣም እጅግ ፍሬ ሆነለት። ከዛ እንደዚህ አለ ይላል፣ ትንሹን ጎተራዬን አፍልሼ አለ ትልቁን እሰራለሁ አለ። ይሄ ማን ነው ማይል? ከትንሽ ወደ ትልቅ መሄድ ነው። ግሮዝ የሚባል ትምህርት ነው። ደስ የሚለው አይደል? በጣም ደስ ይላል። እንዲህ ከፍ ማለትና አፍልሼ እሰራለሁ አለ። አንቺ ነፍሴ አላት። ለብዙ ሰው እኮ ሲኖረው ያወራል ሲኖረው እግዚአብሔር ያወራበት ሰው የተባረከ ነው። አልገባችሁም?
ሲኖራችሁ እሱ ካወራባችሁ እሱ ከተገለገለባችሁ እሱ ካየባችሁ በጌታ በኢየሱስም ይሄን ቃል ዛሬ ተካፈሉታላችሁ። አንድ አማን ጮህ እስኪ አሜን ይበለኝ። አሜን። ተመልከቱ መክብብ ምራፍ 9 መክብብ ምራፍ 9 እንደዚህ ይላል ቁጥር 11 እኔም ተመለስኩ ከጻይ በታች ሩጫ ለፈጣን ሰልፍ ለሃያላን እንጀራ ለጠቢባን ባለጠግነት ላስተዋይ ሞገስ ለአዋቂ እንዳልሆናየው ጊዜና እድል ግን ሁሉን ያገናኛዋል። ምን ያረጋቸዋል? ያገናኛቸዋል። ስሙኝ፣ ይህንን መጽሐፍ የጻፈው ሰለሞን ነው። ሰለሞን እንደሆነ የሚታሰበው ምዕራፍ 2 ላይ ስትገቡ አሁን አጻጻፉ ምናምን ከልኩ ሰዓት የለንም ከጊዜው የተነሳ እንትን ውስጥ አልግባ። ሰለሞን ነው የጻፈው። ሰለሞን ይህንን መልእክት ሲጽፍ በርጅናው ነው የጻፈው። ምራቅ ዋጥ አድርጎ ክፉና መልካሙን ለመለየት የለመደ ልቦና ባለው ሰዓት ነው ይህንን ጽሑፍ የጻፈው። በመጨረሻው ሰዓት ይህንን መልእክት ጻፈ። አይታችሁ ከሆነ ሁሉን ነገር ከንቱ ያደርጋል። ከፀሐይ በታች ከምድር በላይ ያሉትን ነገሮች ሁሉ ከንቱ ናቸው ይላል ሰለሞን። ከንቱ የሚለው እንደኛ ሳኒስ እንዳያበሽቀን አንድ ነገሮች እንዳያበሽቁን እንዳያነ ትሽ ከንቱ ነው ብለው አይደለም። ይዞ ነው ከንቱ የሚለው። ሳቲስ ከንቱ ነው ማለትና ይዘክ ከንቱ ነው ማለት ይለያያል። አሁን ለምሳሌ እኔ ካላፋት ወርቅና ብር ይልቅ ያፍ ቃል ይሻለኛል ብል አያምርም እኮ መዳብ ሳሊስ። ያዙ ሰዎች ሲሉ ነገሩ ዋጋ አጥቷል ማለት ነው። እነሱ ልብ ውስጥ ትልቅ ዋጋ ያለው እግዚአብሔር ነው ማለት ነው። አሁን ይሄንን ጽሑፍ የጻፈው እንግዲህ ማልዬ ሰለሞንን ጽፏል፣ ምሳሌን ጽፏል፣ መክብብን ጽፏል። ማልዬ ሰለሞንን የጻፈው ጎበዝ በሆነ ጊዜ፣ ወጣት በሆነ ጊዜ፣ ለአቅመ አዳም በደረሰ ጊዜ የግንኙነት መጽሐፍ ጽፏል። ምሳሌን ደግሞ ጎልማሳ ሆኖ ነው የጻፈው። መክብብን መጽሐፍ ግን የጻፈው ሽምግል ብሎ ምራቅ ዋጥ ባደረገ ጊዜ፣ መልካምና ክፉን ለመለየት የለመደ ልቦና ባለው ሰዓት ነው ይሄንን መጽሐፍ የጻፈው። ትንሽ ወደዚህ መጽሐፍ ከመምጣቴ በፊት ስለዚህ ሰውዬ ትንሽ ላብራራላችሁ። ይኸውላችሁ ተመለስኩ የሚለው ቃል ዝም ብሎ እንዳይመስላችሁ፣ ሰለሞንን የመለሰው ነገር በጣም ትልቅ ነገር ነው፣ በጣም ከባድ ነገር ነው። ይኸውላችሁ እኛውን ተመለስን የምንለውን ቃል እንዴት ነው የምንጠቀመው መሰላችሁ? አንድ ሰው ወደዚህ እየሄደ እያለ የሆነ ሰው ከጠራው የሆነ ሀሳብ ከመጣለት እንደዚህ ሲመለስ ተመለስክ የሚለውን ትርጉም። እዚህ ጋር ግን ሰለሞን ተመለስኩ የሚለው ስለ ህይወት ያለው አስተሳሰብን በሙሉ፣ ስለ አኗኗር ያለውን አስተሳሰብ በሙሉ፣ ስለ አመለካከት ያለውን አስተሳሰብ በሙሉ አምላክ እግዚአብሔር አንድ ነገር አሳይቶ መለሰው። ገባው? አንድ ነገር አየና ገባው። ይሄ ሰው ማን ነው ካላችሁ፣ ይሄ ሰው በአዲስ ኪዳን ላይ እስከ አዲስ ኪዳን ድረስ ኢየሱስ እንኳን ምሳሌ የሰጠበት ሰው ነው። ግዙፍ ሰው ነው። በጣም ግዙፍ ነው። ግዙፍ ነው። እንደውም ኢየሱስ ክርስቶስ ሲናገር ከሰለሞን የሚበልጥ በዚህ አለ ብሎታል። አትጨነቁ ለማለት ሲያስተምር፣ ስለ ልብስ ሲያወራ አበባዎች ሰለሞን እንደነሱ አለበሰም። ዲዛይነር ነው ማለት ነው። የመጨረሻው ጥግ ሰለሞን ነው ማለት ነው። ሰለሞን ማለት 3000 ምሳሌ 1005 ማልዬ የተናገረ ነው። 3000 ምሳሌ 1005 ማልዬ ማለት ምን መሰላችሁ? ከታላቁ ከሊባኖስ ዝግባ ጀምሮ በግድግዳ ላይ እስከሚለቀለቀው እስከ ኢሶፕ ድረስ ያወራ ነው ሰለሞን። በባህር ጥልቅ ውስጥ ስላሉ አሳዎች፣ ስለ እጽዋት፣ እያንዳንዱ በምድር ላይ ያሉ ፍጥረቶችን በሙሉ የተናገረ ሰው ነው ሰለሞን። ይህ ማለት ምን ማለት መሰላችሁ? ትሩማንትሪ ሲያይ ትሩማንትሪ፣ ባርዛፍ ሲያይ ባርዛፍ እኮ አይደለም ያለው። ሮሜ ምዕራፍ 1 ላይ እንደሚናገረው የማይታይ ኃይሉ የዘላለም ክብሩ በፍጥረቱ ውስጥ ግልጽ ሆኖ ይኖራል እንደተባለ እያንዳንዱ ፍጥረቱ ውስጥ ያለውን ፖቴንሻል ሰለሞን ያውቃል። እያንዳንዱ ፍጥረቱ ውስጥ መርምሮ ይደርስበታል እያንዳንዱን። ለዚህ እኮ ነው ማልዬ ሰለሞን ላይ እንደዚህ ይላል፣ በአለት ንቃቃት በገደል መሸሸጊያ ያለሽ እርግቤ ወይ ውጪ ያላት። ለምን? የዜማ ጊዜ ደረሰ ይልና የቁርዬ ቃል ተሰማ ብሎ ይናገራል። እቺ ቁርዬ የምትባለው የወፍ ዝርያ ነች። እቺ የወፍ ዝርያ እግዚአብሔር በመቶ ዓመት ሊሆን ይችላል፣ በሺህ ዓመት ሊሆን ይችላል የሚለቃት። እቺ ወፍ ከመጣች ጉድ ኒውስ ነው ይዛ የምትመጣው፣ መልካም ዜና ነው ይዛ የምትመጣው። ታውቃላችሁ የድሮ አባቶች የወፍ
ድምጽ ይሰሙና ለቅሶ ሊሆን ነው ጦርነት ሊሆን ነው ለምን እግዚአብሔር ፍጥረት ውስጥ ያስቀመጠው ድምጽ አለ እያንዳንዱ ፍጥረት ውስጥ ያስቀመጠውን ድምጽ ሰለሞን ያውቃል ይሄንን ሁሉ ስላወቀ 3000 ምሳሌ 1005 ማልየ ስለተናገረ በግብጽ ካሉ ጥበበኞች በግብጽ ካሉ በጣም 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 ስኮላሮች ስለበለጠ ሰለሞን የመራ መሰለው ከሱ ፊት ምንም ነገር ስላልተሰወረ የመራ መሰለው ነገር በችሎታ መሰለው እስራኤል ላይ ግን አንድ ነገር ጆሮን ጠመዘዘው ምን ጠመዘዘው መሰላችሁ እኔም ተመለስኩ አለ ምን መለሰው ከፀሐይ በታች አለ ይሁን በስዕል ለማሳያችሁ ሩጫ ለፈጣን ወይኔ ሰልፍ ለሃያላን እንጀራ ለጠቢባን ዕውቀት ባለጠግነት ለአስተዋይ ሞገስ ለአዋቂ እንዳልሆነ አየው የሚገርም ፖቴንሻል ያላቸው ሰፈር ውስጥ ይወጣሉ ሰፈር ውስጥ ይገባሉ በሰፈር ያድጋሉ በሰፈር ያረጃሉ በሰፈር ይሞታሉ ዛሬ መልእክት አለኝ በሰፈር ጀምረ በሰፈር አትቀርም የማያስቀር እግዚአብሔር እጅ ወደ አንተ ቤት ይመጣል አንተ ጮህና እስከ አሜን በለኝስ በጣም ፈጣን ሆኖ ነው እጅግ ፈጣን ሆኖ ነው ትልልቅ ፖቴንሻል ያላቸው ሜዳ ያጥዋሉ አየ ሰለሞን ፈጣን ሆኖ የሚገርም ፖቴንሻል ያላቸው ስማይ ምንም ስላለ ምንም አታመጣም ባይብል እንዲላል ያለ እኔ ምንም ማድረግ አትችሉም ነው የሚለው አንድ ነገር ስማይ ሰማይ ከፈቀደልክ ትንሽ ኃይል ቢኖር ትልቅ ኃይል ካለው በላይ አንተ ትገዛለህ አሜን በርህን ለመክፈት አትታገል እንዲከፍትልህ የሚያደርግ ልብ እግዚአብሔር ይስጥ አሜን እስኪ ጮና አሜን በለኝ ባክ አሜን ተመለስኩ አለ ለካ 5 ምሳሌ ስለተናገረ አይደለም ሰለሞን የመረው ለካ 3000 ማሐልዬ ስላወራ አይደለም ከታላቁ ከሊባኖስ ዝግባ ጀምሮ በግርግዳ ላይ እስከሚለቀለቀው እስከይሶ በባህር ጥልቁ ውስጥ ስላሉ እጽዋት ስለአዋፋት በሙሉ ሰለሞን ለካ ስላወራ አይደለም የመረው ያባቱ አምላክ እድል ስለሰጣው ነው አየ ስለበለጠ ዛጋ እንዳልደረሰ ገባው ስማኝ እግዚአብሔር ካልሰራለ ተላላጣለ እግዚአብሔር ካልሰራለ ተወድቃለ ቀን ይመሽባል ቀን ይጨልምባል እግዚአብሔር የሰራለት ሰው ጨለማው ብርሃን ይሆንለታል ስማይ ጠቢቦ ነው እንጀራ ያጡ ፈጣን ሆነው ሜዳ ያጡ ኃይለኛ ሆነው ጦርነቱስ ቢገቡ ሚሊዮኖችን ማጋደም የሚችሉ ስትራቴጂ መንደፍ የሚችሉ የ10 አመትን ጦርነት በ5 ቀን ማገባደድ የሚችል አቅም ያላቸው ሰፈር ይቀሩ በመድር ላይ ሞት ማለት ምን መሰላችሁ ሞት ማለት በመድር ላይ አቅሙ ያለ አክሰሱን ማጣት ነው ነገሩ ያለ እድሉን ማጣት ነው እዚህ ውስጥ እኮ ትልልቅ ፖቴንሻል ያላቸው ሰዎች አሉ ትልልቅ ፕሮጀክት ያላቸው ሰዎች አሉ ነገር ግን ፕሮጀክቱን የሚያንቀሳቀሱበት አቅም ያጡ አክሰሱን ያጡ ዛሬ መልእክት አለኝ ይሄን መልእክት የሚወስድ ሰው ማን ነው ዛሬ መልእክት አለኝ እግዚአብሔር ፕሪቪሌጁን ወደ እናንተ ቤት ያመጣል ስማይ ለሚሊየን ብትሞክረው አትችልም ካልተሰራለ እግዚአብሔር ሲሰራል ነው ብቻህን ይቀልሃል እግዚአብሔር ካላደረገ እግዚአብሔር ካንተ ጋር ከሆነ ይቃናልሃል ዮሴፍ እኮ ተሰማኛለህ በእስር ቤት ሆኖ እግዚአብሔር ከሱ ጋር ስለነበረ ይቃናልታል አንተ ትንሽም ቤት ይሁን ገዢ ነው አይታል እስር ቤት አለቃን አረጉት እኮ ገዩን አንተ ይምጣብ ይሁን ውሰድ ከዚህ በኋላ ከናቀም የምትቀበርበት ሳይሆን እግዚአብሔር ነገርህን የሚለቅበት መንፈስ ይሰጥ አሜን ፈጣናቸው አየ እንዴ አለ 3000 ምሳሌ አይደለም 1005 ማልያ አይደለም እንደ ምድር አሸዋ የሚሆን የልብ ስፋት ቢሰጠኝ የመመረመር አቅም ቢኖረኝ እንደዛ አይደለም እዚህ ጋር ያመጣኝ
ተሰርቶልኝ ነው። እግዚአብሔር ሰርቶልኝ ነው። እግዚአብሔር የሰራለትን ሰው ማቆም አይችልም። እግዚአብሔር የሰራለትን ሰው መጨፍለቅ አይችልም። እግዚአብሔር የወጣለትን ሰው ማቆም አይችልም። በክፉ ቃል አታቆመውም። በእርግማን አታቆመውም። ሺዮን አታቆመውም። ትወድቃለህ። ጩና አሜን በለኝ እባክህ። እግዚአብሔር የወጣለት ሰው ማቆም አይቻልም። ምን እያልከኝ ነው ፓስተር ጆሴ? አሁን ምላችሁ ልንገራችሁ። ሁልጊዜ መጸለይ ካለባችሁ ሀብት እንዲሰጣችሁ አይደል፣ ውስጣችሁ ላለው ነገር እግዚአብሔር እድል እንዲሰጣችሁ ጸልዩ። ኢየሱስ በ12 ዓመቱ ታስታውሱ፣ ሃይማኖተኞች የሚሉትን ቃል እስኪያጡ ድረስ እንግዲህ ዳዊት ጌታው ከሆነ አላለም? አታስታውሱ? ጌታ ጌታዬን የእግር መረገጫ እስኪያደርገ በቀኝ ተቀመጥ ካለው እንግዲህ ጌታው ከሆነ እንዴት ልጅ ይሆናል? ይህ ሕፃን ማን ነው እስኪሉት ድረስ ኢየሱስ ለካ ስለበለጠ አልወጣም። ኢየሱስ የወጣው እሱን ስሙት የሚል ድምፅ ሲመጣለት ነው። አይወልክ ውስጥ ላለው ነገር እግዚአብሔር ዘመን ይዞ ከመጣ ፀሐዩን ወደፊት ካዞረ ማንም አይቆምም። ስለዚህ የሚሰጥህም የሚከለክልም ማንም የለም። ማንንም ምክንያት አታርክ። ሁልጊዜ ማድረግ ያለብህ ወደ ጸጋው ዙፋን ራስን ማዋረድ። ለምን መሰለህ? አይችልም ማንም። ይኸውልህ ቢችል ኖሮ እኮ ሰው አይተኛም። ስለማይችል እኮ ነው እንቅልፍ የሚያሸንፈው። የማይችልን ሰው ይሰራልኛል ትላለህ? አይሰራልህም። እግዚአብሔር ብቻ ነው የሚሰራው። የማይተኛ የማያንቀላፋ አንድ አማኝ ጮህ እስኪ አሜን ይበለኝ። ስማኝ፣ ይሄ ትምህርት እንዴት ገባ ይመስላችሁ? እኔ ባለሁበት ሀገር አንድ ሰው መጣ። ሁለት ቪኤት አቁሞ አንድ ሰው መጣ። ያለችኝም ብር ከባንክ ላወጣ ስገባ ነው የመጣው። ከዛ ከሁለት ቪኤት ወደ 6 ኢንጂነሮች ወረዱ። ሳምሶናይት ይዘዋል። ከዛ ኢንጂነሩ ፈረመ፣ ጻፈ። ባለቤቱ ግን ዲያድርጎ ፈረመ። በአራት ቦርሳ ወጣ። ምንድን ነው ብዬ ስጠይቀው ይሄ አስፋልት አንደኛ ደረጃ የሚሰራው እሱ ነው። እንዲህ የፈረመ የተማረው የተሸክሞ ነው። ይሄ እኮ ሞት ነው። ሞት እኮ ነው። እግዚአብሔር ካልሰራለ ሞት እኮ ነው። ይሄ እኮ ሞት እኮ ነው። ምን ታመጣለ? ያንተ ፕሮፌሽን አይደለም። እኔ ልባርክ በከፈትከው በር ሳይሆን በተከፈተ በር እግዚአብሔር ያውጣ። ሞከርኩ እኮ በኮሚኒኬሽን አይቻልም። ተው። በጊዜው ከፍ የሚያደርጋለ። ለዚህ እኮ ነው ባይብል ይላል በጊዜው ከፍ እስኪያደርግ ድረስ ከኃያሉ ከእግዚአብሔር እግር ስር ራስህን አዋርድ። የሚዋረድ ይኸውላችሁ፣ ካዋረድኩም ሊጥለኝ አይደለም ሊያዋርደኝ አይደለም፣ ከፍ ሊያደርገኝ ነው። በጌታ በኢየሱስ ስም ይጸጋ ይሰጣችሁ። ይላችሁን ስሙኝ። ጠቢቦ ነው እንጀራ አጥቷል። እንዴት ጠቢቦ ነው እንጀራ? የእንጀራ ማሽን እኮ መስራት ይችላሉ፣ ግን እንጀራ አጥቷል። ለመሰለ ነገሩን የሚያዘጋጁበት ኃይል የላቸው። እኔ ያረግልሃል። ጠቢቦ ነው፣ በጣም ፈጣኑ ነው። ቦልትን 2 ጊዜ ማጠፍ የሚችል አቅም እያላቸው ሰፈር ውስጥ ነው ያሉት። ስለዚህ እኔ ስሙ፣ እነዛ በፈረሳቸው ይታመናሉ የሚለው እነዛስ በሰረገ እኛ ግን በአምላካችን በእግዚአብሔር። እኔ ባለኝ ነገር አልደርስም፣ እኔ የምደርሰው ባለኝ ነው። ወገኖቼ ስሙኝ። እንዴት ትኖራለስ ካላችሁኝ እንዳለኝ እንዳልኩት ኖሬ አንድ ቀን አላቅም። እንደውም አሁን ልንገራችሁ፣ ዛሬ ቁርጥ ልንገራችሁ፣ ኢትዮጵያ ውስጥ እያሰባችሁ እንዳትኖሩ፣ እያመናችሁ ኑሩ። ታብዳላችሁ። በፍጥነት ነው ነገር እየጨመረ ያለው። በጌታ በኢየሱስ ስም ልባርካችሁ። እያመናችሁ የምትኖሩበት ጸጋ ይሰጣችሁ። ምን እግርን ስማኝ፣ የቱንም ነገር ቤስት ነገር ቢኖርክ እግዚአብሔር ካልባረከው አይሆንም። ባራኪው እስኪባርከው ድረስ በፊቱ አሳልፍ።
በፊቱ አሳልፍ ባሪያኪው እስኪረዳክ ድረስ ባሪያኪው ከፊት እስኪወጣ ድረስ ስሙኝ እስኪ ወደ አንድ ክፍል ሰዳችሁ መለሳለሁ ሰለሞንን የመለሰው ነገር ዛሬ እኔ ቤት ውስጥ ሲመላለስ ነበር አልችልም አያችሁ ሙሴ እንዲ አይቶ ድብ አረጋና ንጉስ የሆነ መስሎት ነው አሽዋውስ ቀበረ ሁለተኛው ቀን ወንድሞቹ ሊጎበኝ ሲል ነገሩት ትናንት ያደረከውን ማናቅ መሰለ ለንጉስ ጠፋ በዛ ሰዓት አዳኝ አርጎ እግዚአብሔር ቢያስነሳው እሱ ነው አይለም እኔና እሱ ነው የሚለው ሁሉ ነገር ሲያበቃ እግዚአብሔር ቁጥቋጦስ ተገለጠ እኔ አልችልም ሲል እግዚአብሔር የሚሰራላቸው እነማን እንደው ተቀላቸው እኔ አልችልም አንተ ትችላለህ የሚሉት ይኸውላችሁ ላሳያችሁ ሱሳ ላይ አንድ ታሪክ ተከሰተ ምን አይነት ታሪክ መሰላችሁ ሱሳ ላይ ተከሰተው ንጉሱ ንግስቲቷ ልብስ የመንግስት ያገባት ራሱ መንግስቱን እንድታስተዋውቅ ነው ንግስት ኮነች ሪፍሌክት እንድታረክ እንድታንጸባርቅ መንግስቱን እንድታሳይ እሷ የሴቶች ኮንፈረንስ አዘጋጅታላችኋለች በጣም እኮ ምትገርም እኮ ነች እያናደደቻቸው እኮ ነው እኔ ይኸውልህ ስጠረጥር ሴቶችን ሁሉ ሰብስባ ሮል ሞዴል አይነን እያለች የተለያዩ ነገር ነው የምታሳያቸው ንጉሱ መልክተኛ ላከ የመንግስቱን ልብስ ለብሰሽ ነይ ሲላት አልመጣም አለች እሷ እዚህ ጋር እንትን እያለች ነው እያጨሰች ነው እህቶች ላይ በቃ የተለያዩ ነገር እላያቸው ላይ እየጨመረችባቸው ነው ንጉሱ ደነከጠ ለምን ያገባት ለመንግስቱ ነው ወገኖች ኢየሱስ ለምን እንዳዳነን ካላወቅን እንስታለን ለመንግስቱ እኮ ነው ያገባት ስሙኝ ከዛ በጣም የሚገርም ነገር ነው ነግራችሁ ንጉሱ ሲይተደናበረ አንድ ጥበበኛ ቆመና ይሄ ጉዳይ አለ የወንድ ሁሉ ጉዳይ ነው አለ ይሄ ኬስ ዝም ከተባለ እያንዳንዱ ቤት ይንኳኳል አለ ላይ ያለው ወደ ታች እታች ያለው ወደ ላይ ይወጣል ስለዚህ አለ እሷ ትባረር አለ እና በምትኳ ከሷ የምትበልጥ ከሷ የምትበልጥ ማለት ኮንፈረንስ ያዘጋጀች ማትበጠብጥ አልገባህም ማታናድድ ወገኖች እግዚአብሔር ለሚያናድድ ጊዜ አይሰጥም ለማን ጊዜ መስጠት እንዳለበት ነግራቸዋለሁ ተብሎ ተነገረ ንጉሱ ማሳመነው መለከት ተነፋ በሱሳ አሁን ስሙኝ በጣም ሲሪየስ ሐሳብ ነው ስሙኝ ከዚህ በኋላ በሱሳ ተለፈለፈ ንጉስ ሊያገባው የሚችል መስፈርት ወጣ አንደኛ ድንግል ሁለተኛ ቆንጆ በጣም ቆንጆ ሶስተኛ ንጉስ ሊያገባት የሚችል ዘር ያላት ይወል ምድረ ሞዴሊስት አንገቱ እንደ ክሊዮፓትራ ቀጥ ያለ በሙሉ ጸጉር አፍንጫ የተለያየ መልክ ያለው አይኑ ላይ ያለ እጁ ሁሉ ወጣ የንጉስ ቤተሰብ ለመሆን ንጉሱን ለማግበቱ ያልወጣ የለም እንከን ያለው አልወጣም ከግር ጥፍሩ እስከ ራስ ጸጉሩ አንድ እንከን የለባቸው አንድ እናንተ ያ ንጉሱ በር የተቀመጠው ሰውዬ አማራው ሲያያት ያጎቱ ልጅ ምንም አንሳትም ድንግል ነች ቆንጆ ነች መስፈርት ግን አላሟላችም ንጉስ ሊያገባት የሚችል ዘር የላትም ሶስቱን ያሟሉ ወጥተዋል ተሰልፈዋል ተደርድረዋል ከዛ አየና ነይ አላት አዳሳ ነው አስምሽ አዎ ለተወሰነ ጊዜ ቀይረዋለሁ አላት አስቴር ነው ምልሽ አላት አዳሳ ከተባለች አይሁዳዊ እንደሆነች ትታወቃለች አስቴር ነው ምልሽ ዘርሽን ብትጠየቂ አላት እንዳትናገሪ አላት እና ያሟሉ ቢኖሩም አንቺ ዝም ብለሽ ግቢ ተቀላቀይ አላት ይወልክ ሲዝን ሲሆን ልንገር ጥበቃ አይደለም ላይ ያለው ይወልክ ገና ስትመጣ ገና እየመጣች ይያለ ጃንደረቦቹ አይተዋት ይላል ገና እታች ያለው ስለ ውበቷ ማመስከን ጀመሩ ነገሮች መውጣት ጀመረ ይወልክ የእግዚአብሔር ጊዜ ሲሆን እታች ያለው ነገሩ ይገባዋል ለማስረዳት አትቸገርም በጌታ በኢየሱስ ይጸጋል አንተ ይሰጠ ታካላችሁ ስሙኝ የሚያሳዝን ታሪክ ነው ከዚህ በኋላ መናገራችሁ ለምን እላለሁ እንደ ሰው እግዚአብሔር ቃል ላይ ስለተጻፈ ብቻ ነው መቀበለው ለምን እንዲሆነ እላለሁ ከዛ ለስድስት ወር ነው የታሹት እንግዲህ እነዛ ቆንጆች ታሽተው ምን ሊሆኑ ይችላሉ አልቀባጩ ስድስት ወር ከርቤ ይው የተለያዩ ጠረን ንጉሱ ጋር ሊገቡ ነው ደግሞ እንት ተይዞላችኋል ተራ
ይሰማችሁ ነው? በየተራ ይገቡ ነበር ይላል። አበበ በሶ በላ እንድልህ አትፈልግ ከዚህ በኋላ። እያንዳንዱ ይገቡ ነበር። ይሰማችሁ ነው? አድረው ይወጣሉ። አድረው ይወጣሉ። አድረው ይወጣሉ። አድረው ይወጣሉ። አድረ ገና አስቴር ስትመጣ ሲያት ሳያሳድራት ክራውኑን ላዩ ላይ ያደረገ ምንም ነገር ሳይነካ ላዩ ላይ ያደረገና ንግስቲቷ አቻትነቻል ንግስቲቷ አቻትነቻ ታቃለክ ያሟሉት አልፎ ያላሟላችሁ ወጣች ያላሟላ እግዚአብሔር ዘመንን ከሰጠ ጊዜን ከሰጠ ካመነክ ያሟሉ ይያሉ ያላሟላው አንተ ተወጣለ በኢየሱስ ስም እሱ ይመን እንጂ አንድ አማን ጮስ ያመን ይበለ ኢየሱስ ከዛስ እነዛ ሴቶች ምን ሆኑ ነው? ስለ እነሱ ነው እኔ የሚያሳስበኝ። ምን ሆኑ ነው? እሷማ ንግስት ሆነች። እስራኤላዊ ስለሆነች ብቻ አይደለም። እግዚአብሔር ይወለ እነዛ ቢሆኑ ወይ ወር እንደዚህ ብለው ነው የሚሄዱት። ወርቅ ነው የሚያሳዩ ወይ አፍንጫ ነው የሚያሳዩ ወይን እቺ የምታረጋው ነገር አለ። እግዚአብሔር ያቃል። የሆነ ጄኔሬሽን ታድናለች። እግዚአብሔር እኮ ትውልድን ለሚያስመልጥ ነው ዘመን የሚያመጣው። ሰው ላይ ለማይጨክን፣ ምስኪኖችን ለሚያነሳ፣ ለውሮች አይን ለሚሆን፣ ለአንካሶች እግር ለሚሆን እግዚአብሔር ዘመን ያመጣል። ጮና አሜን በልስ። የድሃን ጮት የሚሰማ ምን ሆኑ? እነሱ ነው እነዚህ ንጉሱ ያያቸው። አንድ ቀን ብቻ አዳር ከነሱ ጋር ያደረ ንጉሱ ያያቸው። ምን ሆኑ? ምንድነው የሆኑት? እስከሚሞቱ ድረስ ይላል ሳያገቡ እናንተ ያን የመሰለ ውበት ያን የመሰለ ቁንጅና ያን የመሰለ መልክ ያን የመሰለ ነገር ይዘው ሚሊዮኖች የሚደነግጥላቸው ነገር ይዘው ሳያገቡ ዘር ሳይተኩ የንጉስን ፍርፋሪ ብቻ የበሉ ከንጉስ ግቢ ሳይወጡ እስከሚሞቱ ተወሰነባቸው። ያንን ቀን የሚረግሙ ይመስለኛል ለመወዳደር የወጡበትን ቀን። ውስጣቸው እኮ ብዙ ነገር አለ። እኔ ልባርክ ባክ ልባርክ ውሰድ እስኪ እንትናቱን እኔ ልባርክ። እግዚአብሔር አይከልክል። አሜን። አረ አንድ ሰው ፈልጋለሁ። አምላክ በኢየሱስ መንገድክ ላይ አይቆም። አሜን። አይከልክልክ። ሰማይ ነገርህን በእግዚአብሔር ፊት ለማሳለፍ ሙሉ ኃይልህን በእግዚአብሔር ፊት አዋርድ እንጂ በትውልድ ፊት ነገርህን ለማሳለፍ ከፈለክ ነገሩ ግልባጭ ነው የሚሆነው። ቆይ ሃማ ምንድን ነው የሚያደርግለት? እግዚአብሔር ያሳያችሁ። ሃማ ምንድን ነው የሚያደርግለት? ንጉስ ለሚወደው ምን ይደረግለት? ቢያንስ ያጣውን የጎደለውን አይልም? ንጉስ የለበሰውን ልብስ አለ አንድ በሉ፣ ፈረስ አለ ሁለት በሉ። በንጉስ አደባባይ ማለት እኮ አሪዮስፋጎስ እኮ ነው። የምድር ጥበበኞችና ኃይለኞች ስለ ምድር ተመራማሪ በሙሉ ተቀምጦ ግኝታቸውን የሚናገሩበት ቦታ ላይ በዛ መካከል ይለፍ። በማታ መፈንቅለ መንግስት ላይ ያደረገ እኮ ነው። ንጉሱን አንገቱን ነበር የሚቆርጠው። ያልከውን አለው አንድም ሳታስቀር። ምን አለ መሰላችሁ? ከኔ በቀር የሚወደው የለም ብሎ አስቦ ነው ይህንን ያለው። አንድም ሳታስቀር እዛ ደጅ የተቀመጠውን አንድም ሳታስቀር አድርግ፣ እንደውም ገመድ ጎትታለው። ስለ ቀረብክም ምንም አታመጣም፣ ስለ ራክም አትከለከልም። እግዚአብሔር ይበልልህ። እግዚአብሔር ይበልልህ። ጩና አሜን በልስ። እግዚአብሔር ይሰራልህ። ሰው ትንሹ ነገሩ ይደምቃል። እስኪ ላስታውሳችሁ፣ በታሪክ ውስጥ ላስታውሳችሁ፣ ሁልጊዜ የምንሰብከው በታሪክ ውስጥ ላስታውሳችሁ። ያቺ ዳዊት ይዟት የሄደው ጠጠር እኮ ዳዊት የመጀመሪያ ፍጥረት አይደለም። ሚሊዮኖች በዛ ዘመን መጥተዋል። ከዛ በኋላ ነው የመጣው። ይኸውልህ ይሄ ተመልከተኝ። ስንቱ ሲረግጣት የነበራትን ጠጠር ዳዊት እቺ ድል ታመጣለች ብሎ አነሳት። ስንቱ እኮ ረግጧት ሄዷል። ስንቱ እኮ ጨፍልቋት ሄዷል። እግዚአብሔር ሲሰራልህ በጣም ኢዚ ነው የተባለው ነገር ለአንተ ድል ይሆናል። እነዚህ ሰዎች ጠቢብ ሆነው ለምን ከለከላቸው? አስተዋይ ሆነው ለምን ከለከላቸው? ፈጣን ሆነው ምናልባት ምድርን ያጠፉ ይሁን? እየሰማችሁ ነው? ምድር አራት ነገር መሸከም አትችልም አይልም? አንደኛ ባሪያ በነገሰ ጊዜ። ስለዚህ ያን ጊዜ አያመጣም እግዚአብሔር በሰላም እንድንኖር። አንዳንዱን እኮ እግዚአብሔር እንኳን አልሰጠው፣ ቢሰጠው አይደለም መንገዱን
አይደለም የናንተን የቀበሌ ቤት መንገዱን በሊዝ ይወስዷል መነኝ ለምን አየኸኝ ብሎ በር ያዘጋል እግዚአብሔር በሰላም እንድንኖር ይከለክላል አይሰጠውም ወገኔ ስማይ ነገር ያንተ ብልጠት አይደለም ልብ ያያል ሰው ፊትን ያላሚለው እኔ ግን ልብን አላሚለው መጣ ይወላችሁ ዳዊት ለኢንፎርሜሽን እንኳን ሩቅ መሆኑን ምት እስራኤል ተግዳሮት ነው እስራኤል በሙሉ የሚያወራው ነው ያወቀው መጥቶ እኮ ነው ሰምቶ ምንድነው እኮ አለ አቅም ማለት ነው ምንም ማቅም ማለት ነው ምንድ ጫካ ነው ያለው ለሱ ያዩ ለጫካ ነው ምንድነው ሲል እንደዚህ እንደዚህ እኔ መተዋለሁ አለ እዛ አመጡት በማይወራ ጊዜ ስለአወራ አመጡት ንጉሱ አየው ጌታዬ አለው የማንንም ልብ እንዳይወድቅ አለው ዋይ ሸለፈታም ነው አለ እናንተ ቁመቱን ነው የምታዩት እኔ አልተገረዘም አምላክ የለው ደግሞ ይሄን የእስራኤልን ጭፍራ ሚገዳደር እስራኤል እኮ ጌታ አለው ንጉስ አለው አምላክ አለው አለ ነብይ አልሰማም እኮ ምንም የሰማው ትንቢት የለም እስራኤል የማን እንደሆነች ዋጋውን ያቃል እኔ እጄ መተዋለሁ አለ አዩ እንዲያል ስንት ጀረናል ኮኮብ ደርድሮ ጧትና ማታ ሲያይ ሲሸሽ የነበረ ሞራል ከሌላቸው አንተ ሞራል ያለክ ይሻላል የማልጅ ነው አለው ስንት ቋጋኑን ቱን በጊታራ ሰጥቶልታል የሰይንኛለ ይረሳል እኮ ዳዊት እንሳውል የሰይን አንተ ገና አለው ብላቴናን ሄደ ተመታው ዘን አትችልም አለ ይሄ ጉዳይ ደግሞ ያገር ጉዳይ አይደለም አንተ የማሸነፍ እሱ የመሸነፍ እሱ ከተሸነፈ እስራኤል ሁሉ ባሪያ ይሆናል አለው ያገር ጉዳይ ነው አለው ዛሬ መጸልይላችሁ ጸሎት አለ ተከታተሉኝ እኔ ሲለው እንደዚህ አለው የሚገርም ነገር እንግዳቸው እኔ ባሪያ ያባቴን በጎች ጠብቅ ነበር እሱ ናቹራል ጂኦግራፊ ላይ ነው የሚያቀው አንበሳና ድብ ታውቃለህ አለው ያባቴ በጎች ላይ ይመጣ ነበር ይይዛቸው ነበር እኔ ደግሞ ከታተለውና አስጥለዋለሁ አለ በጓ ታሳዝነኛለች ማን ያዘኝ የምትሉሉ ነው ይመስለኝ አስጥላትና ቀላቀላታለሁ በታሪክ ውስጥ ደግሞ አንበሳን ያያዘው ስለሌለ ቦጫጭቀው ነበር ከነሱ ያዳነኝ ከዚህ ካልተገረዘ ፈቀደለት ተጠር ይዞ ሄደ ይሄው እግዚአብሔር ያሳያችሁ እኔ ድሮም ይመስለኝ ይወላችሁ እንዲህ አልሞ ይመጣ ይመስለኝ ነበር ሮጠ ነው የሚለው ሲዝን ሲሆን ሳትጨነቅ ነው የምትጠለው ሮጠ ይልና እጁን ወደ ኮሮጆ ከተተ ይላል እየሮጠ ነው ወንጭፉ ላይ ያረገው እየሮጠ ነው እንደዚህ ያረገው እየሮጠ ነው ወረወረው እንደዚህ አውቆ ወድቋል እንኳን እስራኤል እኮ ወድቆ እያዩ አልወጡም አንገቱን ሲያሳያቸው ነው የወጡ አውቆ ነው ቢሉስ እናንተ ስሙኝ ንገራችሁ በጌታ በኢየሱስ ስም ሳትጨነቅ ሳያልብ ነገር ይሰራልሃል አሜን ለምን እመነኝ ሮጥ እንደዚህ ሮጦና አይጣለው እንደዚህ ቢወረውር ጊዜው ከሆነ ይመተዋል ስለዚህ አንድ ነገር ልንገር ትግልህን አቁም ባክባሪክ በእግዚአብሔር ፊቱን እግዚአብሔር ሶስት ነገር ካንተ ይፈልጋል ሶስት ነገር ብቻ የሰው ልጅ ወይ ይላል እግዚአብሔር ካንተ ሶስት ነገር ይፈልጋል ይላል እነዚህ ሶስት ነገር ካለክ ውስጥ ላለው አቅም ፕሪቪሌጅ ይሰጣል እድል ይሰጣል ስማኝ ከፍ ያለ ሰውዬ ካየው እንዳንተ ራቁቱን ነው የመጣው ምንም ይዞ አልመጣም ሲሄድም ራቁቱን ነው የሚሄደው ምናልባት ውስጥ ላለው ነገር እግዚአብሔር እድል ሰጥቶት ነው ነገሮች የእድል ጉዳይ እንጂ እግዚአብሔር ስለፈቀደለት እንጂ ለመመሳቹ ተቀማጭ አለ እኮ በሰማይ የለም እንዴ አስተዳዳሪ አለ ለዋላው ያምላክ አለ ቆይላ ሳይክ ዛፍ ከመድር ሲወጣ ላይም ናቡከደነጾር በልሙ አየው ቁራጡት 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 የሚል መጣ ጉቶን ተውት ተቆረጠ ዳንኤል ተጠራ ምንድነው አለው ንጉሶ ሺህ አመት ነገር ዛፉ አንተና አለው አታስተውሱ 12 አመት ተቆጥሮላል ልዑል በሰው መንግስት እንደሚሰለጥን ታውቅ ዘንድ አለ ከዛስ ካላወክ እምትሆነው ነገር አለ አለው በቃ ልዑል በሰው መንግስት ሰነጠናል አለና ከዛ ቁጭ ብሎ አንድ ቀን ረሳው ባቢሎን ላይ ቆመ ባቢሎንን ሲመለከታት እጄ ሰራት ባቢሎን እቻተነች ድምጽ ከሰማይ መጣ አውሬ ሆኖ ሄደ እናንተ ስሙኝ ንገራችሁ ሆረር ፊልም ለመጀመሪያ ጊዜ ጀመረው ከዛ ይመስለኛል እንዴት አውሬ ሆኖ ጫካ ገባ 7 አመት ሳርበላ ወንበሩን ወንድ ይሆናል ደፈረ 7 አመት ሳር ይበላ ዛሬ እኮ የሆነ ቦታ ደርሰን ብንመጣ ነገራችን እናጣለን ማንም ወንድ ሆነ ለምን ሰርቶለት ነው ሲመጣ ትልቅ ትምርት ቤት እንደመጣ በሪቫን ነው ተቀበሉት ስማይ ለባርክ ውሰድ በእውነት እግዚአብሔር ይስራል አሜን አረ አሜን በለኝ
አንድ አማኝ ፈልጋለሁ አምላክ በጌታ በኢየሱስም ይስራል አሜን ለዚህ ቆኖ ህጉን የሚያቀው ጳውሎስ ያይሁድ ሐዋርያ ግን ጴጥሮስ ለኬፋ ይሰራለት አለ ለኔም ያዛ ሐዋርያ እንደሆን ሰርቶልኛል አለ ካልተሰራላችሁ አችሎም እግዚአብሔር ከሰው ሶስት ነገር ይፈልጋል እችል ልንገራችሁ ሰው ሆይ እግዚአብሔር ካንተ ምን ይሻል ይላል የመጀመሪያው ትንቢት ላይ ምሕረትን ተወድሰ እንዲላል የምሕረት ልብ ያለውን ሰው እግዚአብሔር ይፈልጋል እንዴት ይጣላል እህ ብለ ትጨርሳለ በጣም እግዚአብሔር ምሕረትን ሲያይ እንዴት ደስ እንደሚለው ኢየሱስ ጌታ ነው ማህሪዎችን ሲያይ እንዴት ደስ እንደሚለው ለዚህ ቆኖ ለስጢፋኖስ ይቆመለት አታስተውሱ የሚያደርጉትን አያውቁምና ይቀርበላቸው የሚልብ እንዳለው ሲያውቅ ቆመለት ያ የነገስታቱ ንጉስ ከዙፋኑ ብድግ አለለት ምን ያህል የተከበረ ሰው ነው ስጢፋኖስ በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ በጉ ቆሞ ተቀበለው የሚል አታገኙ ለሱ ብቻ ነው ቆመለት አየው ይዞባቸው አልሄደም ምሯቸው ነው ሄደው እግዚአብሔር ምሕረትን የሚወዱ ሰዎችን ይወዳል የምሕረት ልብ ያላቸውን ሰዎች ይባርካል እግዚአብሔር ነገሮቻቸውን ይሰራል እግዚአብሔር ነገሮቻቸውን ያከናውናል እግዚአብሔር መንገዶቻቸውን ያቀናል እግዚአብሔር ሁለተኛ ከአምላክ ከእግዚአብሔር ጋር በትህትና ትሄድ ዘንድ ይላል ከአምላክ ከእግዚአብሔር ጋር በትህትና ትሄድ ዘንድ ቢያደርግልህም ባያደርግልህም እግዚአብሔርን ከእጁ ጋር ሳይሆን ከማንነቱ ጋር ህይወቱን ያስተሳሰረን ሰው ይፈልጋል አንተን ተከትዬ ምን አገኘው የማይል አንተን ተከትዬ አንተን አገኘው የሚል በትህትና ከአምላኩ ጋር መሄድን ሰው በጣም እግዚአብሔር ይፈልጋል እግዚአብሔር ትዕቢተኞችን ይቃወማል በታሪክ ውስጥ በዘመናት ሁሉ ውስጥ እግዚአብሔር ትዕቢተኞችን ይቃወማል ለዚህ ቆኖ ማርያም እንዲህ አለች ትዕቢተኞችን በልባቸው ሐሳብ በትኗቸዋል አለች ይበትናቸዋል እግዚአብሔር ትሑቱን አይችልም በትሑቱ ፊት እግዚአብሔር አይጨክንም ትሑታንን እግዚአብሔር ከፍ ያደርጋል የትሑታን አይኖች የትሑታን ልቦች የትሑታን አስተሳሰቦች ተቀላጭ ፖዚቲቭ ናቸው በክፉ የተመረዙ አይደሉም በሰው ደስታ ደስ ይላቸው ናቸው የሰው ጉዳይ የነሱ ችግር አይደለም የሰው መንገድ አይዘጉ መንታ መንገድ ላይ አይቆሙ መንገዳቸው ነው የሚሄዱት ለነዚህ እግዚአብሔር ዘመን ያመጣል አያችሁ እነዛ ያሟሉትን አስቀርቶ አስቴርን ለምን አመጣት ካላችሁ አይሁድ ስለሆነች ብቻ አይደለም የምሰራው ስራ አለ አይሁድ ላይ ሞት ሲታወጅ ታስተውሳላችሁ በጣፋም ልጥፋለች እነሱ ሞቶ ከመኖር አለች እነሱ ሞቶ ከመኖ እኔ ሞቼ እነሱ ይኖሩ ብላ ገባች ራሷን መስዋዕት አደረገች ራሷን ሰዋች ወገኖቼ ስሙኝ እዚህ ጋር ያላችሁ አገልጋዮች የሰጣችሁት ጉዳይ እድሜ ነው ትሪሊየን ብር አይመልሰውም ሰሙ ከሆነ ስሙ ትሪሊየን ብር አይመልሰውም እድሜ አይመልሰውም እንዴ እኔ ሙሉ ጸጉር ይዤ ነው የገባሁት አሁን እዚህ ጋር እንደ ምድር ወገብ እኮ እየተሰነጠቀ ያለው አይመልሰውም እግዚአብሔር ካልሰራ የእውነቴ ነው ምናግርክ ትህትና እግዚአብሔር ይፈልጋል ትህትና እግዚአብሔር ቤት በትህትና ነው መኖር ያለብን አምፕል ሆነን ነው መኖር ያለብን እግዚአብሔር ትሑታኖችን ይወዳል አረ አሜን በሉኝ ትሑታኖችን በጣም እግዚአብሔር ይወዳል ትሑታንን ከፍ ለማድረግ ሁልጊዜ ለትሑታን እጁ የተዘረጋ ነው ሶስተኛ ጀስቲስ ፍትህ የሚሰጡ የተበደሉትን አይቶ ዝም ማይሉ ለተበደሉት ፍትህ የሚሰጡት የወደቁትን ለማንሳት ልብ ያላቸው የድሃውን ጩኸት ሲሰሙ ዝም ማይሉ ባይብል እኮ የድሃውን ጩኸት ሰምቶ ዝም የሚል እኔም ጩኸቱን ዝም ላለው ነው የሚለው እኔም አልሰማውም ነው የሚለው ብዙ ጩኸት እዚህ ምድር ላይ አለ እኛ ጋር ካልመጣ አይገባንም ኢቭን ምንም ማድረግ ካልቻላችሁ መጸለይ ያለብን
ለዳው ጩኸት ወደ አምላክ ወደ እግዚአብሔር መጮህ አለበት። ዝም መባል የለበትም። ምድር ላይ በጣም ከባድ ነገር የዳምባ ወደ ሰማይ ሲሄድ ነው። የዳው ጭምባ ወደ ሰማይ ከሄደ ከባድ ነው። የሚስክኖ ጭምባ የወደቁ ሰዎች ጭምባ ወደ እግዚአብሔር ከሄደ በጣም ከባድ ነው። እንዳይመስላችሁ ለዚህ ነው እኔ የምፈልገው ጾም ይላል የተበደሉትን የበደልን ስራት ትፈታ ዘንድ ነው የሚለው። እግዚአብሔር የበደል ስራትን እንድንፈታ ይፈልጋል። ምንም ማድረግ ካልቻልክ አንድ ነገር ትችላለህ፣ ስለነሱ ልብህን ማዋረድ፣ በአምላክ ፊት መጮህ። እንደ ዳንኤል ሰባ ዓመት እንደተፈጸመ አውቆ ራሱን እንዳዋረደ ራስህን በእግዚአብሔር ፊት አዋርደ ስለ ድሃው መጮህ አለብህ። ፖለቲካ አይደለም እያገለገልኳቸው ያለሁት፣ በሌላ መንጽር እንዳትሰሙኝ በኢየሱስ ክርስቶስም ነግሬያቸዋለሁ። እኔ የምነግራችሁ ምድር ላይ የተገፉ አሉ። መጽሐፍ ቅዱስ ኃይል በእጃቸው ይላል ጨካኞችን፣ ከዛስ ድሃዎችን ይገፋቸዋል፣ የሚራራላቸውም የለም ይላል። የሚራራላቸውም ጀስትስ ፍትህ ሰጪ ልብ ያላቸው ግን ይጮዋሉ። ፍትህ ሰጪ ልብ ያላቸው በአምላክ ፊት ይጮዋሉ። ምንም ማድረግ ቢያቅታቸው እግዚአብሔር ፊት ይጮዋሉ። እግዚአብሔር ፊት ይጮዋሉ። ዝም አይሉም። ስለ ድሃ ዝም አይሉም። በእግዚአብሔር ፊት ይጮዋሉ። ነግሬያቸዋለሁ። ሌላውን ልታበሳጨው እግዚአብሔር አይሰጥህም። ለሌላው ደራሽ ከሆንክ ይሰጥሃል። ለምንድን ነው የፈለግከው ነው የሚልክ። ሰለሞን እኮ ጥበብ ሲጠይቅ እኮ በዚህ ፊት መውጣትና መግባት ይችል ዘንድ ማስወጣትና ማስገባት ይችል ዘንድ ልክ ናለ ነው ሰጠው። ልክ የሆነ ነገር ጋር ቆመ ይሰጥሃል። አያችሁ፣ ጠቢብ ናቸው፣ እንጀራ የላቸውም። ፈጣን ናቸው፣ ሜዳ የላቸውም። አዋቂ ናቸው፣ ሞገስ የላቸውም። አስተዋይ ናቸው፣ ባለጠግነት የላቸውም። እያላቸው አጡት። እያለ ካትጣ እግዚአብሔር ልብን ያያል፣ ልብን ያያል። ለዚህ እኮ ነው ሳሙኤል ቤት መጣ። ሳሙኤል መጣ እሴይ ቤት። አንድ ነገር ላስቸግራችሁ። እሴይ ቤት መጣና እንዲህ አለ፣ ልጆችን ደርድር አለው። ኤልያብን ሲያየው ቁመተ ረጅም ነው፣ ከዚህ በፊት ይቀባዋል። እነሆ እኮ ነው ያለው። በስማም ኤልያብ እግዚአብሔር ካላየው አንተ ሰው አይቶ አትለየውም። እነሆ እግዚአብሔር የሚቀባው በፊቴ ነው ብሎ ብድግ ሲል ሰው ፊትን ያያል አለው። እኔ ግን ልብን ነው የሚያየው፣ ንቄዋለሁ አለ። እናንተ እግዚአብሔር ትልቅ ነው ማንንም አይንቅም ነው የሚለው ባይብል፣ እንዴት ናቀው? ቆይ ልንገራችሁ፣ በኢየሱስም ልንገራችሁ፣ ቅባት ቤቱ መጥቶ ደጁ ላይ ደርሶ እሱ ቤት ገብቶ አመለጠው። በኢየሱስም አያምልጥ። ደጁ ላይ ደርሶ እሱ ቤት መጥቶ ነገር አልፎ ስንቱም ቤት አልፎ መጥቶ እሱ ቤት በኩር እኮ ነው ማግኘት ያለበት እሱን ነው። ሌሎቹን ኦሪምና ቱሚሙን እያወጣ ምንም የለም፣ ኦሪምና ከቤፌድ ውስጥ ያወጣል የለም። ከዛ ሌላ የለም አለው። አንድ ገና ብላቴና አያችሁ፣ እግዚአብሔር የሚያየው ገና ለእነሱ ግምት ውስጥ የሌለ ቦታ የሌለ አንድ አለ አለው። እዛ ከብት የሚጠብቅ በግ የሚጠ እስኪ ያስመጣው አለ። ደክሞት ቁጭ ብሏል። እስከነ ልብሱ እስከነ ጥበቃ ልብሱ ነው የመጣው። ሲመጣ እንደዚህ አለ። ኦሪምና ቱሚሙን አውጥቶ ከቤፌድ ውስጥ ኦሪምና ቱሚሙን አውጥቶ እንዲህ መዝሙር 3 ላይ ያለው ቃል እኮ ነው። ገና እሱ ላይ ሲያደርግ ቤቱ በብርሃን ተሞላ። ለዚህ ነው መዝሙር 3 ላይ እንዲላል የፊት ብርሃን በላዬ ታወቀ። አያችሁ ቤቱ በብርሃን ሻይን አደረገ። ያ ሌሎች ላይ እምቢ ያለ ዛሬ ስማኝ፣ ሌሎች ላይ እምቢ ያለ ነገር አንተ ቤት ላይ አብራ፣ አንተ ቤት ላይ አብራ። አንድ አማኝ ጮ አሜን ይበለኝስ። እናንተ አበራ አልመሰለውም። ቁጭ ብሎ ሊቀባው ሲል እኔ ለቆምኩለት አንተ ለምን ትቀምጣለህ? ተነሳለው፣ ቀባው። የእግዚአብሔርም ኃይል ከዚያ ጊዜ ጀምሮ ከእሱ ጋር ጀመረ። ከሰራል መጨረሻን ብትሆን ትመጣል። ባካችሁ ተው። ጊዜን ጠብቃችሁ የምትመጡበት ነገር ይቅርባችሁ። ራሱ እግዚአብሔር ጊዜ ጠብቆ ያምጣላችሁ። አውጪ ጽዩፍ ነው፣ በእውነት ጽዩፍ ነው። እግዚአብሔር ይጸየፋል፣ ይጠላል። እግዚአብሔር አንተ አትስራ። አዳም እኮ የሰራው ነገር ምን አለ? ደረቀ። እኛ የሰራ ነው ይደርቃል፣ እሱ የሰራው ነው የማይደርቀው። ለባርካችሁ ተወስዳላችሁ። በእውነት በአባቶች በረከት ለባርካችሁ። እግዚአብሔር ይስራላችሁ። አንድ አማኝ እፈልጋለሁ። አምላኬ እግዚአብሔር ይስራላችሁ። የሚያስቀድመው እጅ እስኪወጣ ድረስ በእግዚአብሔር ፊት ሁኑ። ትህትናን ይፈልጋል፣ ምሕረትን ይፈልጋል። ባይብል እንዲላል
ምረትና ኡነትን ባንገት እሰረው በልብ ጽላ ጻፈው በዚያን ጊዜ ይላል አይደል ሚለው ሞገስና ዝናን ታገኛለህ ይላል ዝና ዝም ብሎ ይመጣ እንዴ የሆነ ነገርክ ይወጣል እግዚአብሔር ያወጣዋል እግዚአብሔር የፍጥረት አስተዳዳሪ ነው የምድር ጌታ ሆይ ነው ሚለው የፍጥረት ሁሉ ገዢ ነው እሱ እሱን ማወቅ አለብን ማንንም አይሰጥህም ማንንም አይከለክልህም እሱ ከሰጠ ሁሉ ነገር ይሆናል እነ ነው ነግራችሁ ስለዚህ ሶስቷን ነገር ሲሪየስ አርኩት የትትና መንፈስን እግዚአብሔር እንዲሰጣችሁ የተሰበረ ልብ እግዚአብሔር እንዲሰጣችሁ ምረትን የሚወድ ልብ እግዚአብሔር እንዲሰጣችሁ ኢየሱስ ጌታ ነው ኢየሱስ ጌታ ነው እቺን ብዬ ጨርስኩ አዋሳ አንድ ቸርች ትልቅ ቸርች ነው ስናገለግል ከዚህም ከአዲስ አበባ አንድ ተጠርቷል ኮንፈረንስ ነበርና ሰባኪው እየሰበከ የጌታ መንፈስ ይናገራል አንድ ሴት አለሽ በሰባት በሽታ የተያሽ ነው ውጪ ይላታል ወጣች የተያሽበትን ኬዙን ልንገርሻላት የሆነን ሰው መማር አቅቶሻል ምረት ማድረግ አቅቶሻል አላት ምረት ማድረግ አቅቶሻል ማሪውና አሁን ጸልይልሻለሁ ትፈወሻለሽ አላት ከዚህ ከንጦጦ መካረ ኢየሱስ አካባቢ ነው የተጋበዘው ከዛ ቸርች ነው የተጋበዘው ሰውየው አላት በፍጹም አለች ከነበሽታ ወደ መቃብር ወጣለ እንጸልይ ተባለ ተንበርክከን መጸለይ ጀመረ ከአንድ ሰዓት በኋላ የጌታ መንፈስ ገለጠለ ውጣ ሲለው ሰማይ አድርሶ አፈረጠ ከዛ ማን ነው የበደለሽ ሲላት አባቴ ነው አለች የት ነው ያለው ሲባል ሞቶ አለ ሰው ክፉ ነው ሞቶ እንኳን አይለቅም ጌታ ምንነግራችሁ የሞተን ማን ለቀቀውናል እንዴት አርገን ነው የሞተ ካለቀቀን የቆመን ማን ደፋለን እንዴት አርገን ነው እቺን ብዬ ጨረስኩ በቃ አንድ ቸርች አንድ ፕሮፌሰር ይመጣል እንትን እየተጠቀመ ኢንተርኔት እየተጠቀመ ሪፍሌክት አረጋበት እንትኑ አንጸባረቀበትና አይኑ ጠፋ መጣ እዛ ቸርች ምን ሆነ ነው አለው ፕሮፌሰሩን አይኔ እንትን እየተጠቀምኩ አንጸባርቀውብኝ ነው ነው አለው የዛሬ 20 አመት አለው አንድ ሴት ልጅን አገባሻለሁ ብለሃት ተጫውተህባት ሁሉን ነገር ሲጨርስ ጥላታል አልቀሳባለች እሱ ነው አይነን ያዘው አለው ፈልገ ይቅርታ ጠይቃታለሁ አንድ ነገር ከቀጠለ ኬዙን ማወቅ ጥሩ ነው በሳውል ዘመን በዳዊት ዘመን እየቀጠለ ሄደው በሳውል ዘመን ላይ ገባውን ላይ በደል ስለተደረገ ነው እና ኬዙ ይሄ ነው አየት እንዳለች አላውቅም አለ አይ ዶንት ኖ ፈልግ እኔ አይመለከተኝ እንግዲህ እነሱ ጋር አፍተር እና ቢፎር አለ ፈልጎ አገኛት ምረትን ጠየቃት ሚገባትን ነገር አደረገላት እንደማረችው ሲያውቅ መጣ አግኝቻታለሁ ቀርጾ ነበር ያመጣው የተቀረጸ ይዞ መጥቶ ሚገባውን ሁሉ እንደበደልኳ ታውቃለህ አለ አንድ ቃልው ሲነገር ተፈታ በደል ዘመንን ነው የሚይዘው ያይ 38 አመቱን ያያዘው በደል እንደሆነ ታውቃለህ እኔ ስነሳ አለ የማይታ ቀቡ አደገኛ ነው ብድግ ይላል መልአክ ሲመጣ ያያል ግን ይከለከላል እየተነሳማ አትቅር በኢየሱስ የሚይዝ ነገር አይኑር አሜን በል ተቀላጩ እኔ ስነሳ ሌሎች ይቀድሙኛል ምን እንደሚይዘው አያውቅም ከዛ ኢየሱስ እንደዚህ አለው አልጋን ተሸክመ ሄደ በሁለተኛው ቀን እንደያለው ከዚህ ምብስ እንዳይደርስብህ ቆን ያለው ደግመ በደል አትስራ እንዴት በደል ለሚሰራ ሰው ህዝብ ለሚያስጨንቅ እግዚአብሔር ዘመን ያመጣል እመኑኝ እኔ እግዚአብሔር ሞኝ ማናጀር አይደለም እኮ አንስተይ ስላልኳል ልብን ያያል እሱ ልብና ኩላሊትን የሚመረምር ያብያተ ክርስቲያን ልብና ኩላሊት የሚመረምር ነው ሚል ማን ነው ለሱም ያጨበጭብለት ያብያተ ክርስቲያን ልብና ኩላሊት የሚመረምር ነው ሚል ስለዚህ አለመባረካችን የነገሮች አለመለወጥ ከአምላካችን አለመቻል ጋር ሳይሆን ከልባችን ጋር ሊሆን ይችላል ና እሱን እናስብ ፓስተር ቴዲ ናው ደዚ ጸልይ ሁላችንም ቆማለን እንጸልያለን